ሰላም ውድ የYAYA ዩትዩብ ቻናል ተከታታዮች እንዲሁም ዛሬ ይህንን ቪዲዮ እየተመለከታችሁ ያላችሁ እንኳን ወደዚህ ቻናል በሰላም መጣችሁ ለማለት እወዳለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ እጅግ ጠቃሚና እጥር ምጥን ያለች ቪዲዮ ነች። እስከ ቪዲዮ መጨረሻ ተከታትላችሁ በጣም ጠቃሚው መረጃ ማግኘት ትችላላችሁ። ወደ ቪዲዮአችን ስናመራ እንግዲህ የመጀመሪያ የምናደርገው ምንድነው ፌስቡክ ፕሮፋይላችንን ከዩትዩብ ቻናላችን ጋር ሊንክ በማድረግ የፌስቡክ ተከታዮቻችን ወይንም ደግሞ የፌስቡክ ጓደኞቻችን የዩትዩብ ቻናላችንን እንዴት አክሰስ ማድረግ በቀላሉ እንደሚችሉ በቀደም ተከተል ማሳያችሁ ይሆናል ያለ ምንም ሊሚት ማለት ነው። እንግዲህ መጀመሪያ የምናደርገው ምንድነው ዩትዩብ ቻናላችን ላይ እንገባለን። ከዛም በመቀጠል እንግዲህ ዩትዩብ ቻናላችን ላይ ያለችዋን የአቫታር ምልክት አንድ ጊዜ እንጫናታለን። ከዛም በመቀጠል ዩር ቻናል የምትለዋን አንድ ጊዜ እንጫናለን። ከዛም በመቀጠል ከላይ በኩል የምትገኘውን 3 ነጠብጣብ ያለባትን አንድ ጊዜ ትጫኗትና ሼር የምትለዋን አንድ ጊዜ ትጫኑታላችሁ። ከዛም እንደምትመለከቱት የተለያዩ አማራጮችን ወደናንተ ያመጣላችኋል። እንግዲህ እንደምትመለከቱት ከታች ኮፒ ሊንክ የምትለዋን አንድ ጊዜ ኮፒ እናደርጋትና እንግዲህ ወደ ፌስቡክ ፕሮፋይላችን እንሄዳለን ማለት ነው። ፌስቡክ አፕሊኬሽናችሁን ትከፍታላችሁ። ከዛም የፕሮፋይል ፒክቸራችሁ ያለበትን ፕሮፋይል እንከፍታለን ማለት ነው። ከዛም ትንሽ ዝቅ በማድረግ ኤዲት ፐብሊክ ዲቴይልስ የምትለዋን አንድ ጊዜ እንጫናታለን። ከዛም ወደ ታች ስክሮል እናደርጋለን ማለት ነው። ስክሮል ስናደርግ የሚመጣልን አንድ አማራጭ አለ። እሱም ሊንክስ የሚለው ነው። ሊንክስ የሚለው ጋር አንድ ጊዜ አድ የምትለዋን በተን አንድ ጊዜ እንጫናታለን። ከዛም እንግዲህ እስካሁን ያልኳችሁ ዋና ነገሮች ያሉት እዚህ ጋር ናቸው ማለት ነው። እንግዲህ ምንድነው እሱም በመጀመሪያ ሶሻል ሊንክስ ይላል። እዚህ ጋር የምናስገባው ሶሻል ሊንክ ምንድነው የሚለውን ስንመለከት የተለያዩ የሶሻል ሚዲያዎች ሊንኮቻችንን እዚህ ውስጥ በማስገባት በቀላሉ ሊንክ ማድረግ ከፌስቡክ ጋር እንችላለን ማለት ነው። ከፌስቡክ በስተቀር እጅግ በርካታ የሆኑ የሶሻል ሚዲያ ሊንኮችን እዚህ ጋር አድ ማድረግ እንችላለን። በመጀመሪያ እንግዲህ እዚህ ጋር እንደምትመለከቱት ፐብሊክ መሆን አለባቸው። ይሄም ፐብሊክ መሆን ያለበት ዋናው ቁም ነገር ምንድነው የምንፖስተው ወይንም ደግሞ ሊንክ የምናደርገው ነገር ማየት የሚችለው ሁሉም ሰው ነው ማለት ነው። ስለዚህ ሊሚት የለውም ማለት ነው። አለበለዛ ፍሬንድስ ካልነው የፍሬንዶቻችን ብቻ ናቸው የሚሆኑት ኦር ደግሞ ኦንሊ ካረግነው ደግሞ እኛ ብቻ ነን ማየት የምንችለው ማለት ነው። ስለዚህ ፐብሊክ መሆኑን እርግጠኛ ሁኑ። ከዛም በመቀጠል እንግዲህ አድ ሶሻል ሊንክ የምትለዋን በተን አንድ ጊዜ እንጫናታለን። ከዛም በመቀጠል እንደምትመለከቱት ፕላትፎርሞቹን እንድንመርጥ ፕላትፎርም የሚል አማራጭ ያመጣልናል። እዚህ ጋር የምናስገባው ደግሞ ዩዘር ኔማችን ነው። የትኛውም ሶሻል ሚዲያ ላይ የምንጠቀመውን ዩዘር ኔም እዚህ ጋር እናስገባለን ማለት ነው። እንግዲህ ወደ ፕላትፎርሙ ስንገባ የትኛው ፕላትፎርም ነው የሚለውን ቀስቷን ስንጫን የሚመጡልን እጅግ በርካታ የሶሻል ሚዲያ ፕላትፎርሞች ይመጣሉ ማለት ነው። እንደምትመለከቱት የኢንስታግራም፣ ትሬድስ፣ ትዊተርስ፣ ስናፕቻት፣ ዩትዩብ፣ ቲክቶክ፣ ትዊች የመሳሰሉትን ዋትስአፕ እንደምትመለከቷቸው እጅግ ብዙ ናቸው። ለዛሬ ግን እኛ የፈለግነው የራሳችንን የዩትዩብ ቻናል እንዴት ሊንክ ማድረግ እንደምንችል ለማየት ስለሆነ ዩትዩብ የምትለዋን አንድ ጊዜ እንጫናታለን። ይህን ስንጫን እንግዲህ ፕላትፎርም ይል የነበረው ቦታ ላይ ዩትዩብ ብሎ ይተካል ማለት ነው። ከዛ እዚህ ጋር የምናደርገው ምንድነው የዩትዩብ ቻናላችንን ዩዘር ኔም እዚህ ጋር እንድናስገባ መጻፊያ ባር ያመጣልናል ማለት ነው። እኔ እንግዲህ የዩትዩብ ቻናሌን ስም እዚህ ጋር አስገባለሁ ማለት ነው። እናንተም የራሳችሁን የዩትዩብ ቻናል ዩዘር ኔም እዚህ ጋር ታስገባላችሁ ማለት ነው። እንደምትመለከቱት እኔ አስገብቻለሁ። ከዛም በመቀጠል እንግዲህ እዚህ ጋር ቀደም እንዳልኳችሁ ፐብሊክ መሆኑን እርግጠኛ ሁኑ፣ ምክንያቱም ሊሚቴሽን ስላለው ማለት ነው። ከዛም በመቀጠል እንግዲህ ዌብሳይትስ የሚለው ጋር ደግሞ ስንገባ አድ ዌብሳይት ወይንም ደግሞ ያላችሁን የዩትዩብ ዌብሳይት ሊንክ እዚህ ጋር እንድታስገቡ አድ ዌብሳይት ይለናል። እንግዲህ እቺን አድ ዌብሳይት የምትለዋን አንድ ጊዜ እንጫናታለን። እዚህ ጋር የምናስገባው ነገር መርሳት የሌለብን መጀመሪያ ላይ ስንገባ ያሳየኋችሁ የዩትዩብ ላይ ያለችዋን እቺን የ3 ነጠብጣብ ያለባትን ሼር የምትለዋን አንድ ጊዜ ነክተን ከዛም ኮፒ ሊንክ ያልናትን ነው እዚህ ገብተን የምናስገባው ማለት ነው። እንደምትመለከቱት እዚህ ጋር መጥቼ ፔስት እለዋለሁ ማለት ነው። እዛ ኮፒ ያደረኩትኝ ነው
ሌላ ማስገባው ነገር አይደለም ማለት ነው። እንደምትመለከቱት በሚገባ ሞልተናል ማለት ነው። እንደምታዩት ሶሻል ሊንክስ ይላል። አድ አድርገናል ሶሻል ሊንካችንን ምን ዩቲዩባችንን የዩቲዩብ ደግሞ ዩዘር ኔማችንን ደግሞ ለምሳሌ የኔ ያያ ኤችዲ ነው። የናንተ ደግሞ የራሳችሁን ዩዘር ኔም አስገብታችሁ ሊንኩን ዩቲዩብ ላይ ማድረግ ትችላላችሁ። ከዛም መቀየር ከፈለጋችሁ ሪሙቭ አድርጋችሁ ድጋሚ መጻፍ ትችላላችሁ። ከዛም በመቀጠል ደግሞ ዌብሳይቱን አስገቡ ብሎን ነበረ። አድ አድርገናል። ያደረግነው ዌብሳይት ይሄው http://youtube.com/@yayahd1 እዚህ ጋር እንግዲህ ማድረግ የምትችሉት የዩቲዩብ ቻናላችሁን ሊንክ ነው ማለት ነው። ስለዚህ መቀየር ከፈለጋችሁ ወይም ከተሳሳታችሁ ደግሞ ሪሙቭ ብላችሁ ድጋሚ ማስገባት ትችላላችሁ ማለት ነው። ከዛም በመጨረሻ የምናደርገው ምንድነው እዚች ጋር ሴቭ የምትለዋን በተን አንድ ጊዜ እንጫናታለን። አለበለዛ ሴቭ አይሆንም ማለት ነው። እንደምትመለከቱት በሚገባ ሴቭ አድርጓል። ትንሽ ጠብቀን የምናደርገው ምንድነው ወደ ፕሮፋይላችን እንመለስና ትንሽ ጠብቀን ስላይድ እናደርጋለን። ቡም እንደምትመለከቱት ያያ ኤችዲ ብሎ የዩቲዩብ አይከኗን ጨምሮ እዚህ ፕሮፋይላችን ላይ ገብቷል ማለት ነው። ይህም ማለት እንግዲህ የዩቲዩብ ቻናላችንን ዳይሬክት ማግኘት ይችላሉ ማለት ነው። ማንኛውም ሰው አክሰስ ማድረግ ይችላል ማለት ነው እንደምትመለከቱት። ስለዚህ ይህንን በማድረግ የዩቲዩብ ቻናላችሁን ከፌስቡክ ጋር ማገናኘት ትችላላችሁ ማለት ነው። ክቡራትና ክቡራን የቻናሌ ቤተሰቦች እንግዲህ ዛሬ ይህንን ቪዲዮ ለእናንተ አቅርቤያለሁ። በቀጣይ ደግሞ ሌላ ቪዲዮ ይዤ እመጣለሁ። እስከ ፕሮግራም ፍጻሜ አብራችሁን ከኔ ጋር ስለቆያችሁ እጅግ አድርጌ አመሰግናለሁ። ይኸው እንደምትመለከቱት ሊንኩን ስነካ ዳይሬክት ወደ ዩቲዩብ ቻናሌ ይወስደኛል ማለት ነው። ጠቃሚ ቪዲዮ ነው። እንግዲህ እናንተም እንደዚህ ያደረጋችሁ ዩቲዩብ ብቻ አይደለም ሌሎችንም የሶሻል ሚዲያ ፕላትፎርሞቻችሁን በማምጣት ማገናኘት ትችላላችሁ ማለት ነው። እስከ ፕሮግራሜ ፍጻሜ አብራችሁን ከኔ ጋር ስለቆያችሁ እጅግ አድርጌ አመሰግናለሁ። ለዚህ ቪዲዮ ታዲያ ላይክ አይገባው፣ ላይክ ማድረጋችሁን እንዳትረሱ። እንዲሁም ደግሞ አዲስ ከሆናችሁ ሰብስክራይብ እንድታደርጉ ከወዲሁ ለማሳሰብ እወዳለሁ። ክቡራት የቻናሌ ተከታታዮች እንግዲህ ለበርካታ ጊዜ ከቻናሌ ጠፍቼ ነበረ። አሁን በኮንቲኒየስሊ ቪዲዮዎችን ይዤ ወደ እናንተ መጣለሁ። እናንተም ደግሞ ያው በላይክ እና በሼር በኮሜንት ከኔ ጋር ሰፖርት እንድታደርጉኝ እኔን ሰፖርት እንድታደርጉ ከወዲሁ ሪኮመንድ ማድረግ እፈልጋለሁ። በቀጣይ ቪዲዮ እስከምንገናኝ እንግዲህ እስከዛው ድረስ ቸርን ሰንበት እያልኩኝ በዚሁ እንሰናበታለን። ቻው ቻው።